ምዕራፍ 3 የዲያብሎስ ውጊያዎች። የዲያብሎስ ደባዎች ምንኛ ብዙ ናቸው! መጨረሻም የላቸውም። አንዱ ደባው ባይሳካለት ማተላየውን በሌላ እንደገናም በሌላ እንደገናም በሌላ እያለ ያለመውን እስኪያሳካ ድረስ ይቀጥላል። ይሄ ነው የሚባል የተጨበጠ ዓላማ ባይኖረውም ግቡን ለመምታት በምንም ሳይታገድ የመሰለውን የጥፋት ርምጃ ባገኘው አጋጣሚ ከመውሰድ ወደ ኋላ አይልም። ለማንኛውም ከዚህ በመቀጠል በጣም ከሚታወቁትና በተደጋጋሚ በግልጽ ከታዩት ደባዎቹ መካከል ዋና ዋናዎቹን እንመለከታለን። አንደኛ፣ በመልካም ምግባር ውስጥ ኃጢያትን መሰወር። ለአንዳንድ ኃጢያተኞች የተለያዩ ስሞችን በመስጠትና በመልካም ምግባር አስመስሎ ሰዎች በቀላሉ ሊቀበሏቸው በሚችሉት መንገድ ማቅረብ ለዲያብሎስ ምንኛ ቀላል ነው። ጌታ እንዲህ ብሏል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ተጠበቁ። ማቴዎስ ምዕራፍ 7 ቁጥር 15። በሰዎች ላይ ማፌዝ ማላገጥ እንደ ጨዋነት ጥሩ ጠባይ፣ ፍቅር መላመድና መቃለድ መስለው ሊቀርቡ ይችላሉ። ይህን አስደርጎም ብልህ ወይም አዋቂ ብሎ ሊጠራ ይችላል። ከዚህ በተጨማሪ በልጆችህና በታናናሾችህ ላይ መልካም ምግባር ይዘው እንዲያድጉ ስነ ምግባር እንዲይዙና እንዲታረሙ በሚል ሰበብ ጭካኔ የተሞላበት ርምጃን እንድትወስድ ያደርግሃል። ይህን ካላደረህ ባለማድረግህ ህሊናህ እንዲወቅስህ ሊያደርግህም ይችላል። መዋብን፣ ንጽህናን በመጠበቅ ስም አብዝቶ መኳኳልንና ማጌጥን እንድትፈጽም በጎ አስመስሎ ያቀርባል። ሰዎች እንዳይቃወሙት ዲያብሎስ ኃጢአትን በኃጢአትነቱ ግልጥልጥ አድርጎ አያቀርበውም። ኃጢአቱ ምንም ልዩነት የሌለው ያው አንድ ኃጢአት ሆኖ ሳለ ሌላ ስም ይሰጠዋል። እገሌን ምንም በማያውቀው መንገድ የተለያዩ ስሞችን በማውጣት ዘዴ እዋጋውና የምፈልገው ወጥመድ ውስጥ እጥለዋለሁ። ምናልባት ሊያውቅብኝ ይችላል፣ ነገር ግን ህሊናው አይወቅሰውም ይላል። ለምሳሌ አንድ ሰው ግብዝነትን በዚህ ስሙ ብሰጠው ላይቀበለው ይችላል። ታዲያ ምን ላድርግ? ከውጪ አምሮ በሚታይ በኖራ በተለሰነ መቃብር ማቴዎስ 23 ቁጥር 17 መስዬ ውስጡን ፍጹም የተለየ አድርጌ አቀርብለታለሁ። ስለሆነም ግብዝነት በሚለው ቃል ምትክ ሌሎችን ከመሰናከል መጠበቅ ወይም ሌሎች መልካም አርያ መሆን የሚሉትን ቃላት እጠቀማለሁ ይላል። ኃጢአትን በትክክለኛው የኃጢአት መገለጫ ስም መጥራት የዲያብሎስ ጥበብ አይደለም። ይህን ካደረገ እቅዱ ሁሉ ስለሚታወቅበት ግቡን ይመታ ዘንድ አይችልም። መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እንዲህ ብሏቸው ነበር፣ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ዮሐንስ 16 ቁጥር 2። በእርግጥም ዲያብሎስ ይህን ለሚያደርጉ ሰዎች መግደልን እንደ ቅንዓት ወይም ሃይማኖትን እንደ ማገልገል ወይም ደግሞ ምድርን ከኃጢአተኞች ማጽዳት በሚል የተለያዩ ስሞች ሊያቀርባቸው ይችላል። ወይም ፈሪሳውያን፣ ሰዱቃውያንና የካህናት አለቆች ኢየሱስ ክርስቶስን ለመስቀል ሞት አሳልፈው በሰጡት ጊዜ በውስጣቸው የነበረው ስሜት ነው። ወደ ኢየሱስ ክርስቶስ ይመጡ የነበሩትን ሕፃናት ሲገስጹና ሲከለክሉ የነበሩ ሰዎች ይህን በእነርሱ ዘንድ የጭካኔ ተግባር መስሎ
እንዲታያቸው አያደርግም። ሉቃስ 18 ቁጥር 15 እነርሱ ይህንን ስነ ምግባርን ማስጠበቅ ወይም የታላቅ ሰው መልካም ምግባር ይበሉት እንጂ በመልካም ምግባር ስም የተሸፈነ መጥፎ ተግባር ነው። ዲያብሎስ ሐሰትን በጥበብ ስም ሸፍኖ ማቅረብ ይችላል። ይህንንም በመልካም ጠባይ አለያም ሁኔታዎችን ከጥፋት ለማዳን በሚል ሰበብ ሊያቀርባቸው ይችላል። አንድ ሐኪም የበሽተኛውን ሞራል ለመጠበቅና ራሱን ከመሳት ተከላክሎ ለማዳን በሚል ምክንያት ለበሽተኛው ብዙ ውሸት የሆኑ ነገሮችን ሊነግረው ይችላል። እንደዚህ ያሉትን ውሸቶች አንዳንዶች ቅዱስ ውሸት ወይም ጉዳት የሌላቸው ውሸቶች በማለት ይጠሯቸዋል። እንዲያውም በየዓመቱ በመጋቢት ወር መገባደጃ ወይም የኤፕሪል ወር መግቢያ ላይ እንደነዚህ ያሉትን ውሸቶች ወይም ቀልዶች ወይም ተረቶች ወይም ሌሎች ስያሜዎችን በመስጠት ሊጠሯቸው ይችላሉ። እንዲህ ባለው መልኩ ለዲያብሎስ ዳንኪራን ጥበብ ነው ብሎ ማቅረቡ ምንኛ ቀላል ነገር ነው። አሳፋሪ ስዕሎችና ሐውልቶችን ስነ ጥበብ ብሎ መጥራትስ? በአንዳንድ ቲያትሮችና ሲኒማዎች ውስጥ የሚቀርቡት ትዕይንቶች ኃጢአትን የሚያበረታቱ ቢሆንም እንኳ በጥበብ ስም ይጠራሉ። ሙዚቃም ክርስትናን የሚፈታተንና ጭንቀት ውስጥ የሚጥል ቢሆንም መጠሪያው ኪነ ጥበብ ነው። በዚህ ኪነ ጥበብ በሚል ስያሜ ሽፋን ስር ዲያብሎስ ይህን ድንቅ ስም ሊይዙ የማይገባቸው በርካታ የኃጢአት ስብስቦችና የማሰናከያ ድንጋዮችን እንዴት እንደሚሸሽግ አስተውል። ንፍገት። ንፍገትን በዚህ ስሙ የሚጠራው ይመስልሃልን? ማንም ስለማይቀበለው አይጠራውም። ይልቁንም ጠንካራ ኢኮኖሚ፣ ገንዘብን ለወደፊት መቆጠብ፣ ገንዘብ አለማባከን ወይም በቅንጦት አለመኖር በሚሉ ስያሜዎች ይቀይረዋል። ዲያብሎስ አንድ ባለ ጸጋ ሰው ለድሃው አንዳች እንዳይሰጠው ለመከልከል ከፈለገ እንዲህ በማለት ይመክረዋል። ምጽዋት በመስጠት ልመናንና ጥገኝነትን አታበረታታ። ስለዚህ አለመስጠትህ በፊት ወዝ ትበላለህ ዘፍጥረት ምዕራፍ 3 ቁጥር 19 የሚለውን የእግዚአብሔር ትእዛዝ ስለማይቃወም ሥራ ፈልገው በመስራት የራሳቸውን እንጀራ እንዲበሉ ያደርጋቸዋል ይለዋል። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳፍረውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። መዝሙር 40 ከቁጥር 1 እስከ 3 የሚለውን ቃል እግዚአብሔር ግን አያስታውሰውም። ለኃጢአት የመልካም ምግባርን ስም መስጠት ደግሞ ሰዎችን በኃጢአታቸው እንዲቀጥሉ ያበረታታቸዋል። እንዲህ ያለው ማታለል ሰዎች ስላለፈው በደላቸው ህሊናቸው እንዳይወቅሳቸው ማድረግ ብቻ አይደለም፣ በዚያው በቀደመው ኃጢአታቸው ወደፊት እንዲገፉበት ያደርጋቸዋል። ዲያብሎስ የአርዮስን የመቅዶኒዮስንና የሰባሊዮስን አስተሳሰብ ኑፋቄ ብሎ የሚጠራው ይመስልሃልን? አይጠራውም። ይልቁንም ኑፋቄያቸው ትክክለኛ ሃይማኖትን በማስጠበቅና ለመከላከል የሚረዳ አስመስሎ ያሳምናቸዋል። የመጽሐፍ ቅዱስ ጥቅሶችንም በተዛባ መልኩ እንዲረዱ እንዲተረጉሙና እንዲቀበሉ ከማድረግ ባሻገር ሌሎችንም በተሳሳተ መንገድ እንዲያሳምኑበት ያደርጋቸዋል። ስለሆነም የማተለያ ስያሜዎች ላይ ጠንቀቅ በል። ምንም እንኳን
ኃጢአት የተለያዩ ስያሜዎች ቢሰጡትም ያው ኃጢአት ነውና በዚህ ዲያብሎስ እንዳያታልልህ አስተውል። ሁለተኛ ሌላ ምግባር ትይዛለህ በሚል ሰበብ የያዙትን ማስጠፋት። የተፈጠረ ባህሪ አካል እየሆኑ በመጡት ቋሚ ምግባራትህ ዲያብሎስ በጣም ይናደዳል። ባገኘው አጋጣሚ ተጠቅሞም እነዚህን ቋሚና መልካም ምግባራትን ሊያጠፋብህ ይጣጣራል። ይህን ለመፈጸም በጣም ቀላል መንገድ አድርጎ የሚወስደውም አዳዲስ መልካም ምግባራትን ለአንተ ማቅረብ ነው። ልምምድ ያላደረክበትን አዲሱን መልካም ምግባር ያለ አድሎ መፈጸም ከጀመርክ የመጀመሪያውንና ቋሚውን መልካም ምግባርህን ታጣለህ። ለዚህ ምሳሌ የሚሆነንን ከዚህ በመቀጠል እንመለከታለን። ሀ በመጀመሪያ እስቲ ሕይወቱን በትህትና በጸጥታ በርጋታ በተሰበረ ልቦና በግሩም ጠባይ እየመራ የቆየውን ሰው እንመልከት። ዲያብሎስ ይህ ሰው እነዚህ ባህሪያቱን በሙሉ እንዲያጣ ለማድረግ ይፈልጋል። ታዲያ ምን ያድርግ? በርግጥ የሰውየውን ትህትና አይዘልፍም ወይም ደግሞ ለሰዎች ሁሉ የሚወደደውን ይህ ትህትናን ተወው አይለውም። ማድረግ የሚችለው ይህን ባህሪውን ከቦታው አናክቶ በሌላ መተካት ነው። ሌላ በጎ ምግባር ያመጣና የዛኛው ምትክ መሆኑን ሳይገልጽ ይሰጠዋል። እንዴት? በመጀመሪያ ለሰውየው የቤትህ ቅናት በልታኛለችና ስለሚለው ጥቅስ ያለ ማብራሪያ ይሰጠዋል። ይህ ጥቅስ የተነገረው በትህትናው በሚታወቀው በንጉሥ ዳዊት መሆኑንም ይገልጽለታል። መዝሙር 68 ቁጥር 9 ይህንኑ ቃል እጅግ በጣም ትሁት የሆነው ኢየሱስ ክርስቶስ ቤተ መቅደሱን ባጸዳ ጊዜ ሐዋርያቱ ማስታወሳቸውን ይነግረዋል። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደሱ አወጣቸው፣ የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ዮሐንስ ምዕራፍ 2 ከቁጥር 15 እስከ ቁጥር 17 በመቀጠልም ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። ማቴዎስ ምዕራፍ 21 ቁጥር 13 በማለት ያሳስበዋል። ከነዚህ ጥቅሶች በተጨማሪ ሌሎች ተመሳሳይ ጥቅሶችን እያቀረበ ሰውየው የሌሎችን ስህተት እንዲዋጋ ያደርጋል። ከዚህ ሌላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጻፎችና ፈሪሳውያንን በአንድ ምዕራፍ ሙሉ በማቴዎስ 23 ክፉኛ እንደዘለፋቸው ያስገነዝበናል። እናንተ ግብዞች ጻፎችና ፈሪሳውያን በማለት ማቴዎስ 23 13 14 15 23 25 27 29 ከዚህም በተጨማሪ ስህተታቸውን በመግለጥና ከአንድም ሁለት ጊዜ በላይ እውሮች መሪዎች በማለት ገስጿቸዋል። በውጪ አምረው የሚታዩ በኖራ የተለሰኑ መቃብሮችን ስለምትመስሉ ማቴዎስ 23 ቁጥር 27 በማለት ዘልፏቸዋል። በመጨረሻም እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ማቴዎስ 23 ቁጥር 38 ብሏቸዋል። መጥምቁ ዮሐንስም የአይሁድን መሪዎች እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ ማቴዎስ 3 ቁጥር 7 በማለት ዘልፏቸዋል። እነዚህን ሁሉ ከገለጸለት በኋላ ሐዋርያው ቅዱስ ጳውሎስ በትእዛዝ መልክ ያስተላለፈልንን ቃል አስተውል። እነዚህን ሁሉ ከገለጸለት በኋላ ሐዋርያው ቅዱስ ጳውሎስ
በትእዛዝ መልክ ያስተላለፈልንን ቃል አስተውል ይለዋል። ዝለፍና ገስጽ ምከርም ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 በማለት አዞሃል ይለዋል። ይሁን እንጂ ይህንን ጥቅስ ሙሉ ለሙሉ አይጠቅስለትም። በተለይም ፈጽመህ እየታገስህና እያስተማርህ የሚለው ይህ ቃል የተነገረው ለኤፌሶኑ ጳጳስ ለቅዱስ ጢሞቴዎስ መሆኑን አይገልጽለትም። ቅዱስ ጳውሎስ ራሱ በኤፌሶን የሚኖሩ ቀሳውስትን መገሰጹንም አይነግረውም። ስለዚህ 3 ዓመት ለሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ቁጥር 31 ከዚህ ሁሉ በኋላ ያትሁት ሰው ሌሎችን መዝለፍና መገሰጽ መቻሉን በማሳየት ይህን እንዳያደርግ ጫና ያሳድርበታል። ልክ ሰውየው ክርስቶስን ወይም ቅዱስ ጳውሎስን አለያም ጢሞቴዎስን የሆነ ይመስል። ከዚህ ጊዜ አንስቶ ያ ምስኪን ሰው መንፈሳዊ ተክሳጽ እንዴት መቅረብ እንዳለበት ወይም ማንን መገሰጽ መዝለፍ እንዳለበት ወይም የእርሱ ስልጣን እስከምን ድረስ መሆኑን ሳይገነዘብ ያገኘውን ሰው ሁሉ ይዘልፋል ይገስጽማል። ተክሳጹም በቁጣ በእርግማን በጭካኔና ሰዎችን በማዋረድ ይታጀባል። ሰዎች ሁሉ በእርሱ ዘንድ አጸያፊዎች ይሆናሉ። ምናልባትም በእርሱ ምክንያት ብዙዎች ቤተክርስቲያንን ትተው ይሄዳሉ። ቆይቶም ፍንጥርጣሪውን በየቦታው የሚረጭ ፈንጅ ይሆናል። በዚህ አይነት መንገድ ትህትናውን ጨዋነቱንና ዝምታውን ያጣል። ሰዎችን ይጠላል፣ ሰዎችም ይጠሉታል። ጥቂት ቆይቶም ይህ አዲስ ያመጣው ባህሪ ሙሉ በሙሉ ይታክተውና ወደ ቀደመው ባህሪው ለመመለስ ይሞክራል። ነገር ግን አሁን የያዘው ልብ ቀድሞ ከነበረው ልብ አሁን ያለው አስተሳሰብ ከበፊቱ ፍጹም የተለየ ሆኖ ያገኘዋል። በመጨረሻም ገራገርነቱን የልብና የህሊና ንጽህናውን ከሌሎች ሰዎች ጋር የነበረውን መልካም ግንኙነትና በመልካም ምግባሩ ሌሎችን መጥቀም ማቆሙን ይገነዘባል። በዚህም ዲያብሎስ ጠንቅቆ በማያውቀው መልካም ምግባር ስም የቀደመ መልካምና ቋሚ ምግባሩን ያሳጣዋል። ሰውየው የመጀመሪያውን ሳይዝ ሁለተኛውንም ሳይጨብጥ በመካከል ግራ ተጋብቶ ይቀራል። ይሄንም ስር አለመስደዱ ዲያብሎስን ስለሚያናድደውና በቀላሉ ከርሱ ሊቀማው ስለሚችል በሁለተኛው ምግባሩ እንዲቀጥል ይተዋል። ለዚህም ነው የቀደሙት አባቶቻችን እኛ ልጆቻቸውን እንዲህ በማለት የመከሩን። ዲያብሎስ የቀደመ መልካም ምግባርህን የሚያጠፋ ሌላ አዲስ ምግባር ቢያቀርብልህ አሁን ያቀረብክልኝ መልካም ምግባር መልካም ይሁን እንጂ እኔ አልፈልገውም በማለት መልስለት። በእርግጥ አንዱ የእግዚአብሔር መልካም ሥራ ሌላውን አያጠፋውም። አንድ ሰው ግን ከሌላው ሰው የሚለየው የራሱ ባህሪ አለው። ለአንዱ የሚሆነውም ለሌላው ላይሆነው ይችላል። ልክ እንደዚሁ ሁሉ ሰው የማሰባሰብ፣ የማደራጀት፣ የመዝለፍ፣ የመገሰጽ፣ የመፍረድና የመርገም ሥልጣን የለውም። እንደዚህ ያለው ሥልጣን ከእግዚአብሔር የተሰጠው ቢሆንም እንኳ ያለ አንዳች እንከን እንዴት ሊጠቀምባቸው እንደሚችልም አብሮ ይሰጠዋል። ሁሉም ሰው እንደ ቅዱስ ጳውሎስ ወንጌልንም ባልሰብክ ወዮልኝ ይል ዘንድ አይችልም። ሐዋርያው ይህን ያለው ግዴታና አደራ ስለተጣለበት ነው። ግድ ደርሶብኝ ነውና መጋቢነት በአደራ ተሰጥቶኛል። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 16 እስከ 17 በአንተ ላይ
የተጣለው አደራ ምንድን ነው? ኢየሱስ ክርስቶስ ለቅዱስ ጳውሎስ የሰጠውን ጸጋ ወይም ለመጥምቁ ዮሐንስ አባት በመልአኩ ብስራት ያደለውን ስልጣን ወይም ደግሞ እንደ ቅዱስ ጢሞቴዎስ እጅ የመጫን ኃላፊነት የሰጠህ ማን ነው? ለ ከስጋዊ ጉዳዮች ርቆ በልብ ንጽህና የሚኖረውን ደግሞ እንመልከት። ይህ ሰው ራሱን ሙሉ ለሙሉ ከክፉ በመከልከል የሚኖር ሰው ነው። ሊያሰናክሉት የሚችሉ ጽሑፎችን እንኳን አያነብም። ሕግ የሚያስጥሱትን ትዕይንቶችም አይመለከትም። ሊያሰናክሉት የሚችሉ ሰዎች ጋር አይቀርብም። ንግግራቸውንም አያዳምጥም። በዚህ መልኩ ህሊናውን በንጽህና ይጠብቃል። የረከሰ ነገርም ወደ ልቦናው ዘልቆ አይገባም። ዲያብሎስ ይህን ንጹህ ሰው ሊዋጋውና ሊያሰናክለው ይፈልጋል። ነገር ግን ማሰናከያውን ፊት ለፊት በግልጽ አምጥቶ አያቀርብለትም፣ ይቃወመዋልና። ታዲያ ምን ያደርጋል? ዲያብሎስ ይህን ሰው ወጣቶችን ወደ ልብ ንጽህና የሚመራ መንፈሳዊ መምህር እንዲሆን በሩን ይከፍትለታል። ጧትና ማታም እርሱ ብቻ በልብ ንጽህና መኖር እንደሌለበትና ሌሎች ምስኪን ወንድሞቹ ከልብ ንጽህና ችግር ሊያወጣቸው የሚችለውን ምክር መለገስና ከጥፋት እንዲድኑ ምክንያት መሆን እንዳለበት ይወተውተዋል። ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። ያዕቆብ ምዕራፍ 5 ቁጥር 20 የሚለውን ጥቅስ እንዲያስተውልም ይጠቁመዋል። ወደ እርሱ የሚመጡትን ሁሉ ለመምራት እስኪወስንና አምኖ ይህን ታላቅ መንፈሳዊ አገልግሎት እስኪቀበል ድረስ በውትወታው ይቀጥላል። ከዚህ በኋላ ዲያብሎስ ወደሚቀጥለው ደረጃ ያሸጋግረዋል። አመራሩ በተግባር እንዲገለጥ ወደ እርሱ የሚመጡትንም ወጣቶች ችግሮቻቸውንና ስህተቶቻቸውን ማድመጥ እንደሚገባው ያሳስበዋል። ከዚህ በኋላማ በቃ ተራ በተራ እየመጡ እንዴት ወድቀው ንጽህናቸውን እንዳጡ የሚያወሱትን ወሬዎችና ወጎች በዝርዝር በመተረክ ጆሮዎቹን ይሞሏቸዋል። ታሪኮቹ አሳፋሪ ቢሆኑም ይሰማል። በዚህም ይህ ወደ ንጽሐ ልቦና የሚመራ መምህር አስቀድሞ ሊያዳምጣቸው የማይወዳቸውን ሲሸሻቸው የነበሩትንና እንዲሰማቸው ያልተፈቀዱለትን ጉዳዮች ሁሉ ማድመጥ ይጀምራል። አሁን ሁሉን በሚገባ ለማጥመድ ይፈቅዳል። ሁሉም እየመጣ አዳዲስና የተለያዩ የኃጢአት አይነቶችን በህሊናው ሰሌዳ ላይ ይስላል። ሌሎችን በመምራት ስም ይህ ወንድማችን ህሊናው በረከሱ ስዕላት ይጨናነቃል። የአእምሮውን ንጽህና የሚያሳጡትና የሚያረክሱትን ወሬዎችና ወጎችን ማወቅ ይጀምራል። መናገር እንኳን ነውር ነውና ኤፌሶን ምዕራፍ 5 ቁጥር 12 የተባለላቸውን ሁሉ ሲነግሩት ይሰማል። እነዚህ ጉዳዮች በውስጡ የኃጢአትን ስሜት ባይቀሰቅሱበትና ባያሰናክሉትም እንኳ አእምሮውን ያረክሱበታል። መልካሙንና ክፉን ከሚያሳውቀው ከእውቀት ዛፍ እንግዳ ፍሬዎችን ቀጥፏልና። ይህን አውቆ ለመሸሽ ቢሞክርም ዲያብሎስ ወጣቶችን የት ልትተዋቸው ነው ይለዋል። ወጣቶቹም በአመራሩ ሰላም ያገኙ መሆናቸውንና ከእርሱ ባይለዩ ደስ እንደሚላቸው ይገልጹለታል። እርሱ ከተዋቸው ግን ወደ ቀደመው ኃጢአታቸው ሊመለሱ እንደሚችሉ በመግለጽ አእምሮውን የበለጠ ያስጨንቁታል። በሁለት እግሮቻቸው እስከሚቆሙ ድረስ እንዳይተዋቸው ይዘበዝቡታል። በዚህም ስለ ጻድቁ ሎጥ የተነገረው ቃል በእርሱም ሕይወት ይንጸባረቃል። ጻድቅ ሎጥም በመካከላቸው ሲኖር
እያየና እየሰማ እለት እለት በአመጸኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 8 ወንድማችን አስቀድሞ ራሱን የሚያስጨንቀው በሚሰማው ብቻ ሲሆን አሁን ግን እነዚያ የሰማቸው ታሪኮች ከዚህ በፊት አይቶት በማያውቅ መልኩ በህሊናው ላይ ተቀርጸውና በጋሃድ በሚመለከታቸው ኃይል ጥርት ብለው ሊታዩት ይጀምራሉ። በመጨረሻም ይህ ሰው በአስተሳሰቡም ሆነ በልቦናው ረክሶ ሊወድቅ ይችላል። ይህ ወጣት ገና ከጅምሩ እንደነዚህ ያሉትን ወጣቶች ወደ ንስሐ አባቶቻቸው በመላክ ራሱን ከጭንቀት ባወጣ ነበር። ነገር ግን ዲያብሎስ ጉዳዩን አስጀምሮ እርሱ በማያውቀውና መልካም ምግባር በሚመስለው መንገድ እንዲሰርጽበት ስላደረገው መተው ይሳነዋል። ምናልባት ግን ወጣቶቹን ወደ መምህረ ንስሐ ለመላክ ይበቃ ይሆናል። ነገር ግን ብዛት ያላቸው ወሬዎችንና ወጎችን በአእምሮው በመቋጠሩና ህሊናው በአዲስ ዕውቀት በመሞላቱ የቀደመ የአእምሮ ንጽህናውን ያጣል። ሐመሩሃ ሌሎችን በመምራት ውስጥ የዲያብሎስ ተንኮል ወሬዎችንና ወጎችን በማዳመጥ ልቦናን ማርከስ ብቻ ሳይሆን አእምሮ በጥርጣሬ እንዲዋዥቅ የማድረግ ዘዴም አለው። ለዚህ ዘዴው የሚጠቀምበት መሪ ሰው እንዲሁ በልቡ አምኖ መንፈሳዊ መጻሕፍትን የማያነብ ነገር ግን ራሱን ወደ እግዚአብሔር ያላስጠጋ ሰው ነው። ለዚህ ሰው ሌላ አንድ ሰው ጥርጥር ውስጥ ገብቶ በመጨነቅ ላይ መሆኑን በመግለጽ ምክር እንዲለግሰው ይጠይቀዋል። አንዱ ጥርጣሬ ሌላውን እያስከተለና በተለያየ አቅጣጫ እየፈለገ የዚህ መሪ ሰው እምነት ልቦናው ቀስ በቀስ እንዲያፈተልክና በአእምሮውና በሳይንሳዊ ምርምሮች መታመን እንዲጀምር ያደርገዋል። እምነትን ከሳይንስ ሳይደባልቁ የሚጓዙ ጥቂት ናቸው። ይህ ሰው ግን የማስረዳት ችሎታ ስለሌለው የጥርጣሬው ማዕበል እያሰጠመው ይሄዳል። ማንኛውም ሰው አመራር የመስጠት ብቃት እንደሌለው ልናውቅ ይገባል። ይህ ብቃት ያላቸው አባቶች መንፈሳዊ ችግሮችን በማየት አጸያፊ ኃጢአቶችን በማድመጥና ጥርጥርን በመስማት አይናወጡም። ስለዚህም ዲያብሎስ ብልህ በመሆኑ የመሪነትን ቦታ ይህ ብቃት ለሌላቸው ሰዎች በማሳየት እንዲጎዱበት ያደርጋል። ዲያብሎስ ይህን አገልግሎት ለእነዚህ ብቃት ለሌላቸው ሰዎች የሚያመለክተው እጅግ በጣም አንገብጋቢና አስቸኳይ መንፈሳዊ አገልግሎት እንደሆነ አድርጎ በማጣደፍ ነው። እዚህ ላይ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ያዕቆብ ምዕራፍ 4 ቁጥር 17 የሚለውን ጥቅስ ይጠቅሳል። ይሁን እንጂ ትሁት የሆነው ሰው እንዲህ አይነት ውጊያ ሲከፈትበት በትህትናና በተሰበረ ልብ እኔን ጉዳይ አላውቀውም፣ እኔ እንኳንስ ሌሎችን ልመራ ቀርቶ ራሴን መምራት አልችልም በማለት መመለስ ለእርሱ ቀላል ነው። ዳሩ ግን ዲያብሎስ አንድ መንፈሳዊ ስራ የሚያመጣውን ውጤት በሌላ መንፈሳዊ ስራ ማጥፋት ያውቅበታል። በጣም በተመስጦ ሆኖ ለፈጣሪው ጸሎት የሚያደርሰውን ሰው ዲያብሎስ አንድ ሰው ወደ እርሱ በመላክ ንትርክ የፈጠሩ ሰዎችን እንዲያስማማ ያስጠራዋል። እነርሱን ለማስታረቅ ተቀምጦ ጫጫታውን፣ ጭቅጭቁን፣ አጸያፊ ዘለፋውንና ስድቡን ሲያዳምጥ የተመስጦና የጸሎቱ ውጤት ከእርሱ ይርቃል። ይህ ሰው ታዲያ ወደ ቤቱ ሲመለስ ያን የተጋጋለ ንትርክ ይዞ ስለሚመለስ ህሊናው ለጸሎት አይታዘዝለትም።
አንተ ግን በእግዚአብሔር ፊት ለጸሎት ለመቆም ለየት ያለ ዝግጅት እንደሚያስፈልግህ አትዘንጋ። ዲያብሎስ ጸሎትህ በተመስጦ የተሞላ ሆኖ ሲመለከት ሊረብሽህ ይወዳል። እንዴት? አንተ በተመስጦ ስትጸልይ እንዲህ ያለው ጥልቅ ተመስጦ በጣም ጥሩ ነው። ሌሎች ቢያውቁት ደግሞ ሊጠቀሙበት ይችላሉ። ስለዚህ እንዳትዘነጋው አሁኑኑ ተነሳና በወረቀት ላይ በጽሑፍ አስፍረው ይልሃል። በዚህም ከጸሎት ወደ ጽፈት ሥራ ያሸጋግርሃል። በእግዚአብሔር ፊት በተመስጦ መቆምህንም አስጥሎ እንድትቀመጥ እንድትጽፍና በእግዚአብሔር ፊት በመቆምህ ከመደሰት ይልቅ በሌሎች እንድትደሰት ያደርግሃል። ዋናው የዲያብሎስ ዓላማ ያስከውን እንድትጥልና በሌለህ እንድትደሰት ማድረግ ነው። አለያም ሌላ ታገኛለህ በሚል ከንቱ ተስፋ በእጅህ ያለውን ጥለህ የማታገኘውን ለመያዝ እንድትተጋ ማባከን ነው። አለያም ደግሞ አንዳንድ መልካም ምግባራትን ለጊዜው ያሳይህና በኋላ ይቀማሃል።